The Voice of America. የአሜሪካ ድምጽ ያነጋገራቸው አንዳንድ ያስጎብኚ ድርጅቶች ኃላፊዎች በአስቸኳይ ጊዜ አዋጅ ላይ ወዳለች ሀገር ቱሪስቶች ሊመጡ አይችሉም ይላሉ። ጽዮን ግርማ ነች ዛሬ ማምሻው ላይ ወደ አዲስ አበባ ስልክ ደውላ ያነጋገረቻቸው። መድረሻቸውን በኢትዮጵያ የቱሪስት መስህብ በሆኑ ስፍራዎች ያደረጉ ዓለም አቀፍ የጎብኚዎች ቁጥር መቀነስና በቱሪዝም ዘርፉ ላይ ጫና መፍጠር የጀመረው ከ12 ወራት በፊት ከተጀመረው የተቃውሞ እንቅስቃሴና እሱን ተከትሎ ከተለያዩ ሀገራት በተለያየ ጊዜ ከሚሰጠው የጉዞ ማሳሰቢያ ጋር በተያያዘ መሆኑን ያነጋገርናቸው ያስጎብኚ ድርጅቶች ባለቤቶች ይናገራሉ። ስማቸውንና ድርጅታቸውን እንዳንጠቅስ የጠየቁን የአንድ አስጎብኚ ድርጅት የስራ ኃላፊ አጠቃላይ ነገር ካልሆነ ዝርዝር ማብራሪያ መስጠት እንደማይችሉ ነግረውናል። ለነገሩ በአሁኑ ጊዜ አንድ ጀነራል የሆነ መልስ ብቻ ነው መስጠት የምችለው። ያ ምንድነው? ወደ ፐርሰንቴጅ ምናምን ሳንገባ ካንስሌሽኖች አሁን ሞልቷል። መንግስትም ያውቃል ይሄንን። ከዚህ የበለጠ ብዙ ኢንፎርሜሽን መስጠት አልችልም፣ ምክንያቱም አዋጅ የታወጀበት ሀገር ላይ ቱሪስት ይመጣል ተብሎ አይገመትም። በምን ያህል ፐርሰንቴጅ ወረደ የሚለውን እንግዲህ መንግስት ነው መጨረሻ ላይ መስጠት የሚችለው ይመስለኛል። ምንም ፊገሩ የሚኖረው መንግስት ላይ እጅ ላይ ነው የሚኖረው። ኢንዲቪጁዋል ቱሪስቱ የራሱን ብቻ ማውራት ይችላል። ምናልባት ገና ከታወጀ ወደ 20 ምናምን ቀኑ ነው። ወር 2 ወር 3 ወር ሲታይ ኢምፓክቱ ይሰማ ይሆናል። ግን ዴፊኒትሊ ማንም ሊክደው በማይችልበት መልኩ ቱሪስት አስቸኳይ ጊዜ ታወጀበት ሀገር ላይ አይሄድም። ከአስቸኳይ ጊዜ አዋጅ ውስጥ በፊት በሚላቀረብንላቸው ጥያቄ በፊትም ቢሆን ቀስ እያለ እየቀነሰ ነበር ብለዋል። ከዛ በፊት እንግዲህ አንድ አመት የጧት እንቅስቃሴው ከተጀመረ ጀምሮ ግራጁዋል እያደረገ ዲክላይን ማድረጉ አልቀረም። የመጨረሻው ምን በምትሉት እናንተ ቤቱን ያፈረሰው ገለባ ነው የሚባለው እሱ ያው አዋጁ ነው። ሌላ ያነጋገርናቸው የአስጎብኚ ድርጅት ባለቤት ስማቸውን እንዳልጠቅስ ጠይቀውኛል። ዓለም አቀፍ ጎብኚዎች የጉዞ እቅዳቸውን እየሰረዙ እንደሚገኙና መንግስትም ይህን አውቆ በቱሪዝም ሚኒስቴር አማካኝነት ስብሰባ አድርገው እንዳወያያቸው ተናግረዋል። ሰረዘበት ምክንያቱ ዋናው ትራቨል አድቫይዘሪ የአሜሪካን ኤምባሲ እና የተለያዩ ኤምባሲዎች ስላወጡ የኢትዮጵያ መንግስትም ደግሞ 40 ኪሎ ሜትር የሚለው ኮንፊስ ስላደረጋቸው ነው ብዙዎቹ ግራ ገብቶች የሰረዙ። ስለዚህ በእርግጥ ብዙ የተሰረዛል። እሳቸው በሚመሩት ድርጅት ከሐምሌ ጀምሮ ጎብኚዎች በተደጋጋሚ የጉዞ እቅዳቸውን እየሰረዙ እንደሚገኙ ጠቅሰው በተለይ ለአውሮፓ ጎብኚዎች ከጥምቀት በዓል ጀምሮ እስከ ገና ድረስ ያለው የአሁኑ ወቅት የቱሪስት ቁጥር የሚጨምርበት ጊዜ እንደነበር ጠቁመዋል። 70% የሚሆኑ የድርጅቶቻቸው ደንበኞች ጉዟቸውን ሰርዘዋል። ኦፍኮርስ ኦቨርሄዳችንን ከቨር ማድረግ አንችልም። ብዙ አድቫንስ የከፈልናቸው ይኖራሉ፣ የሰራተኛ ደሞዞች ይኖራሉ። ከዚህ በፊት ብዙ ጥሩ ስራ ሰራን እና ብንት ስራን ብዙ ላይጎዳን ይችላል። ሎካል ቱሪስቶችን እንትን ለማድረግ እንከረጅ ለማድረግ እየሞከርን ነው። ስለዚህ ዲስካሽን ላይ ነው፣ ሰብስበው ሁላችንንም እያነጋገሩ ነው። ካንስሌሽን ላይ ሆቴሎች ሪፈንድ እንዲያደርጉ ምናምን እያነጋገሩ ስለሆነ መንግስት የተቻለውን ያህል ጉዳቱ ኃይለኛ እንዳይሆን ለማድረግ እየሞከሩ ነው። ሁለቱም የአስጎብኚ ድርጅቶች እንደሚሉት ጎብኚዎቹ እያደረጉት ያለው የጉዞ ስረዛ የሚያመጣው ጉዳት እንዲህ በአጭር ጊዜ ውስጥ በግልጽ የሚታይ አይደለም። ምክንያቱም በተለይ ትልልቆቹ ድርጅቶች ካላቸው ተቀማጭ ላይ በማውጣት እየደጎሙት እንደሚገኙ ተናግረዋል። በዚሁ ከቀጠለ ግን ጉዳቱ ከፍተኛ ሊሆን እንደሚችል ጠቁመዋል።